ከሞቃዲሾ ወጣ ብሎ ከሚገኘው ትልቁ የሶማሊያ የከብቶች መሸጫ ስፍራ ለወትሮ ሩጫ ከሚበዛባቸው የአመቱ ታላላቅ ቀናት አንዱ በሆነው የኢዳል አድሃ በዓል የሚታየው የገበያ ልውውጥ ቀጥ ያለ ይመስላል በአንጻሩ ታዲያ የሐምሌ ወር በእስልምና እምነት ተከታዮች ዘንድ በዓሉን ለማክበር በሚል ለሦስት ተከታታይ ቀናት ከብቶች በብዛት የሚታረዱበት ወቅት ነው ይሁንና በዚህ ዓመት ግን እንስሳት መግዣ ዋጋ ለብዙዎች አይቀመስ ይሆነዋል ፍየል ለመግዛት ወደ ገበያ እንደመጡ የሚናገሩት መሐመድ አብዲ በዚሁ የዋጋ ንረት የተነሳ ያሰቡትን ገዝተው መሄድ የማይሞከር ሆኖባቸዋል እና ለኢድ አልአድሃ አረፋ በአል ለእርድ የሚሆኑ እንስሳት ለመግዛት ዛሬ ጠዋት ወደ ገበያ ከመጡት መካከል በመሆኔ ለመግዛት ያቅድ ያስወጣናል ብለን ያሰብነው ዋጋ በጣም የተለያየ ነው ምክንያቱም የገበያ ዋጋ መክፈል ከምንችለው የገንዘብ መጠን በእጅጉ የሚበልጥ በመሆኑ እንደ ባለሙያዎች እይታም ለዚህ ብርቱ የኑሮ ፈተና ተጠያቂው እጅግ የገነነ የዋጋ ግሽበትና በአፍሪካ ቀንድ በሚሊዮኖች የሚቆጠሩ እንስሳትን የፈጀው ድርቅ ተጠያቂዎች ናቸው ከሌላ ስፍራ ደግሞ የአገር ውስጥ ተፈናቃዮች ከተጠለሉበት ካምፕ ውስጥ የሚገኙት ማርሺ ሰላሶ ተፈናቃዮችን ለመርዳት የሚታደል ስጋ ለመቀበል ተሰልፈው በመጠባበቅ ላይ ናቸው የሶስት ልጆች አባት የሆኑትና በድሜ የገፉ አረጋዊት ወላጅናታቸውን በመንከባከብ ላይ የሚገኙት ማርሺ ይኖሩበት ከነበረው የታችኛው ሸበሌ ከተባለው የሶማሊያ ክልል ብዛት ያላቸው ከብቶች ነበሯቸው መንጋ ከብቶች ነበሩኝ ነገር ግን ሁሉም በድርቁ ሳቢያ አለቁብኝ እናም ድርቁ ወዲህ ወደ ተፈናቃዮች መጠለያ ካምፕ መጥቼ እንድኖር አስገደደኝ ይኸው ዛሬ እንደምታዩት ከነበረኝ ንብረት ሁሉ የቀረኝ ነገር የለም እባኮን ይርዱኝ የሶማሊያው የሰብአዊ ጉዳዮች ሚኒስትር አማካሪ ሐሰን ኢሴ እንደሚያስረዱት ድርቁ በዋጋ ግሽበት የበዓል ሰሞን በተለመዱ እንቅስቃሴዎችና የከብቶች ሽያጭና አገሪቱ ወደ ውጭ ትልቅ በነበሩ ምርቶች ገበያ ላይ ከፍተኛ ተጽዕኖ አሳድሯል አባርቱ በሶማሊያ በድርቁ ሳቢያ ቁጥራቸው 7000 የሚደርሱ እንስሳት ግመሎች ና ፍየሎች አልቀዋል እንደ ወተት ያለ ምርት ያገኙ የነበሩባቸውን እና ለምጣኔ ሀብታቸውም እንደ ጀርባ አጥንት ተደርገው ይታዩ የነበሩትን የከብት ሀብት አጥተዋል እናም ለመፍለስ ተገደዋል ፕሬዚዳንት ሐሰን ሼክ ሙሐመድ የኢዳል አድሃ አረፋ በዓልን ምክንያት በማድረግ ባሰሙት ንግግራቸው ለሶማሊያውያን አስፈላጊ ያሉትን መልእክት አስተላልፈዋል ወራራ ሶማሌት ከብላው ሶማሊያውያን ወንድሞቼ የቱንም ያህል ትንሽ ቢሆን እንኳን እጅግ አዳጋች ሁኔታ ውስጥ የሚገኙ ወንድሞች ጎረቤቶች ድሃና የተጎዱ ቤተሰቦችን በተቻላችሁ መጠን ትረዱ ዘንድ ላሳስባችሁ እወዳለሁ ማርሺ ሰላሰው ና በአንድ ወቅት መልካም የሚሰኝ ኑሮ የነበራቸው የከብት አርቢዎች ሳይቀሩ ዛሬ እንደተቀሩት ሶማሊያውያን ሁሉ መጪው ያልታወቀ አስከፊ የድህነት ኑሮ ለመግፋት ተገደዋል